ባለፉት ጥቂት ዓመታት ውስጥ የሰላም ጉዳይ እጅግ መሰረታዊ ጥያቄ ሆኗል። ሚሊዮኖች ተፈናቅለዋል፣ በሺዎች የሚቆጠሩ ሞተዋል። የተሻለ ሰላማዊ ሀገር ለመስራት ምን እናድርግ? በኢትዮጵያ ውስጥ ዳግም ማህበራዊ ንቅናቄ ሊከሰት ይችላል። የትላንት ጥያቄዎች ምን ነበሩ? ምን አይነት ምላሽ ሳገኙ? ብዙ ጥያቄዎች የብሔርተኝነት መልክ ሲይዙ ማየት እንግዳ አይደለም። በጥያቄዎች ውስጥ ብቻ ሳይሆን በግጭቶች ውስጥ ብሔርተኝነት ፊት ለፊት ገንሞ ስለሚታይ ብሔርተኝነትን ካላከሰምን ሰላም በብዙ ክንዶች የራቀ የማንደርስበት ጉዳይ ነው የሚሉ ድምጾች ይሰማሉ። ብሔር ብሔረሰብነት የሚባለውን በአንድ ቢታይ በጣም ደስ ይለኛል። ብሔር ምናምን አናቅ፣ አሁን በቅርብ ጊዜ የመጣ ነገር ነው። ያንን ያቺ ብትመለስ፣ ያቺ ኢትዮጵያ ራሱ ብትመለስ ደስ ይለኛል። በቤንሻንጉል ጉሙዝ ክልል እየደረሰ ባለው ማንነትን መሰረት ባደረገ ጥቃት በርካታ ዜጎች መገደላቸው ተገለጸ። የተፈጠረ ግጭት የሰው ሕይወትም አልፏል። ዘርን መሰረት ያደረገው ጥቃት ተጠናክሮ መቀጠሉን፣ በተለያዩ ጊዜያት በተፈጸሙ ጥቃቶች ንጹሐን ሕይወታቸውን አጥተዋል። በታጠቁ ኃይሎች በደረሰ ጥቃት የንጹሐን ዜጎች ሕይወት ማለፉን ከጥቃቱ የተረፉ የአካባቢው ነዋሪዎች ገልጸዋል። ከመቶ በላይ ሰላማዊ ሰዎች በታጣቂዎች መገደላቸውን ነዋሪዎች እየተናገሩ ነው። በምናየው በምንሰማው ነገር ስናው በጣም ያዘግናኝ ነገር ስለሆነ ሰላም ወርዶ በቃ ሰላም ቢሆን ነው ደስ የሚል። መሬቱ ይታረሳል፣ ይገኛል። መሬቱ አልተቋረጠ፣ ገበሬው አለ። ያው የመገጫጠት ባህሪ ነው እንጂ ይሄና ችግር ያመጣው ኦሮሚያ። ባለፉት ጥቂት ዓመታት ብቻ እጅግ ከተደራረቡት ጥያቄዎች ጎን ለጎን ብዙ ግጭቶችን፣ ብዙ መፈናቀልና የሞት ዜናዎችን ሰምተናል። በክልሎች ውስጥ የሚኖሩ አናሳዎች ለጥቃት ተጋልጠዋል። ክልሎች ግጭት ውስጥ ገብተዋል። የሰላም እጦት እጅግ የተለመደና ከዕለት ሕይወት የተወዳጀ ሆኖ ቆይቷል። ዛሬ ወንድም ለወንድሙ በወንድሙ አንገት ላይ ወንድም ሰይፍ እየተሰደፈ ነው ያለ። የነገ ሰላማዊት ሀገርን ለመስራት ተቃርኖቻችንን በምን መልኩ አለዝበን እንጓዝ የሚለው ጥያቄ መሰረታዊ ጥያቄ ነው። የሚጋጩ ህልሞቻችን ማስታረቂያው አማካይ የትኛው ነው? ዋናው ቁም ነገሩ ሰላምና መረጋጋት። ኢትዮጵያ ምንን ብትመልስ ወይም ምንን ዳግም ብትጠይቅ በውስጧ ያሉ ህዝቦችን አስደስታ መልካም ሀገርነትን ትገነባለች? ሰላም ጤና ይስጥልኝ ተመልካቾቻችን። ሰላም በየርተኝነትና ማህበራዊ ንቅናቄ በሚል ርዕሰ ጉዳይ ከሁለት እንግዶች ጋር ቆይታ እናደርጋለን። የመጀመሪያው እንግዳይ ገረሱ ቱፋ ሲሆኑ ኢኒሼቲቭ ፎር ቼንጅ የተባለ ሲቪል ሶሳይቲ አመራር ናቸው። እንዲሁም በፍቃዱ ኃይሉ የካርድ ዳይሬክተር ናቸው። አብረውን ስለተገኙ ከልብ እናመሰግናለን። ገረሱ፣ የመጀመሪያውን ጥያቄ ካንተ ጀምራለሁ። በግምታዊ ጥያቄን ጀምር። ኢትዮጵያ ውስጥ ማህበራዊ ንቅናቄ ዳግም ሊከሰት ይችላል ወይ? ዳግም ሊከሰት የሚችልባቸው ምክንያቶች ካሉ ምን ሊፈጠረው ይችላል? ምንስ ሊያስቀረው ይችላል? ከሱን ጀምር። አይ ቲንክ በየትኛው ማህበረሰብ ውስጥ ሁሉንም ጥያቄ መልሶ ያለቀለት ማህበረሰብ አለ ብዬ አላምንም። የኛ ደግሞ በጣም ብዙ ጥያቄዎች አሉ። ማህበራዊ እንቅስቃሴዎች፣ የፖለቲካ ጥያቄዎችም ያልተመለሱ በሂደቱ የሚፈጠሩ ወደፊትም የሚፈጠሩ ጥያቄዎች ይኖራሉ። ሶ ኢትዮጵያ ውስጥም የተለያየ አይነት ማለት ኢትዮጵያ ሰፊ ሀገር ነው። የተለያየ አይነት ማህበረሰብ ነው ያለው። የተለያየ አይነት ኢሹዎች ናቸው ያሉት፣ የኢኮኖሚ፣ የፖለቲካ፣ የባህል። ሶ እነዚህን በሙሉ የጨረሰ ስርዓት ወደፊትም ይመጣል ብዬ አላስብም። አሁንም ያለቀለት አይደለም። ስለዚህ የሚከሰቱባቸው ብዙ መንገዶች ሊኖሩ ይችላሉ ብዬ አስባለሁ። እሺ፣ በፍቄ ተመሳሳይ ጥያቄ ወደ አንተ ላምጣና ህዝባዊ ንቅናቄ ዳግም ሊነሳ ይችላል ብለህ ታስባለህ? በሀገሪቱ ውስጥ
ከተነሳ ምን አይነት ገፊ ምክንያቶች መነሻ ሊሆኑ ይችላሉ? ምን አይነት ገፊ ምክንያቶችስ ሊያስቀሩት ይችላሉ? ሁሉም ዜጎች ነጻነታቸውን ይፈልጋሉ፣ ሰብአዊ ክብራቸውን ይፈልጋሉ። ስለዚህ ነጻነታቸው ስንል የፖለቲካ ማህበራዊ ኢኮኖሚያዊ ነጻነት ነው የሚፈልጉት አይደል? ስለዚህ ለዛ ሰበብ ሆኗል ብለው የሚያስቡት ብዙ እነዛ ምሬቶች አሉባቸው። ሰበብ ሆኗል የሚሉት መንግስት ነው። ከዛ ደግሞ የፖለቲካ ኃይሎች የተለያየ ፖለቲካ ኃይሎች በራሳቸው መልኩ ያንን ቀመመው ለህዝቡ ያቀርባሉ። ሶ ይሄ ባይኖር ይሄ መንግስት ባይኖር ይሄ እንትም ሶ ገዢ ቡድን ላይ ያነጣጠሩ ንቅናቄዎች ነበሩ፣ አሁንም አሉ። ምናልባት በ2010 ላይ የተወሰነ ኦፕቲሚዝም ተፈጥሮ ብዙ ሰዎች መንግስትን እንዲያምኑት ባልተለመደ ሁኔታ እኛ በእድሜያችን ባላየነው ሁኔታ እንዲያምኑት የተደረገበት ሁኔታ ነበር። ግን እዛ ውስጥም የዛኔም በጣም በከፍተኛ ቁጭት ያንን ለመቀልበስ ትርክት ለመቀየር ዲኮንስትራክት ለማድረግ ሲሰሩ የነበሩ ነበሩ። አሁን እነሱ ጌን እያደረጉ ነው። ምክንያቱም የብዙሃኑ ያንን ኦፕቲሚዝሙ ወይም ተስፈኝነቱን ጠብቆ የሚያቆይለት ነገር አላገኝም። ምክንያቱም የተለያየ ተስፈኝነት ነው። ምናልባት በገረሱና በእኔ መካከል ያለው በአንተ መካከል ያለው ኤክስፔክቴሽን ወይም ተስፋ ስናደርገው የነበረው ነገር የተለያየ ነው ብዬ ነው ማለት። ሶ ይከስማሉ ወይም ደግሞ ዝም ይላሉ። የሆነ የዝምታ ጊዜ ይኖራቸዋል፣ ከዛ ደግሞ ይፈነዳሉ ብዬ ነው ማምነው። ገረሱ፣ ርዕሰ ጉዳያችን ሰላም፣ ብሔርተኝነትና ማህበራዊ ንቅናቄ እንደመሆኑ መጠን ብሔርተኝነትን እንዴት እንየው? ብዙ ጊዜ ክርክራችን ውስጥ ብሔርተኝነት ዲሞክራሲ ሊሰራ አይችልም በሚልና እንደውም በፌዴራሊዝሙ ቅርጽ ውስጥ ማይኖሪቲዎች መብት በጣም ባለመከበሩ ምክንያት ወይም ማዕከላዊ መንግስት ምላሽ ባለመስጠቱ ምክንያት አመጾቹ ላይረጉ ችለዋል ወይም ቀጣይ የሆኑ ጥያቄዎችን በቋሚነት ሊያሰፍር ችለዋል የሚል ነገር አለ። ሰላምን ስናነሳ ብሔርተኝነትን በመሀል እንዴት እንየው? እንዴት ነው ተሻግረን ማሰብ የምንችለው? ከብሔርተኝነት ምን መልስ ሲያገኝ ነው ትክክለኛ የሰላም አውድ ውስጥ መገኘት የምንችለው? ብሔርተኝነትም መነሻዎች አለው። ከዲሞክራሲ ጋር የሚዛመድበትም የሚጸረርበትም ነገር አለ ብዬ ነው የማስበው። እኔ አንድ ማህበረሰብ ውስጥ እንትን እንዲኖር ሳም ሌቭል ኦፍ እኛ ማህበረሰብ እኛ የሚል ስሜት መፈጠር አለበት ዲሞክራሲ እንዲኖር። እንደውም አንድ ኖዲያ የሚባል የጆርጂያ የፖለቲካል ሳይንቲስት ናሽናሊዝም በሌለበት ውስጥ ዲሞክራሲ መፍጠር ራሱ አይቻልም ነው የሚለው። እሱ ግን አስዩም የሚያደርገው ኔሽን ስቴትን ነው፣ አንድ ወጥ ማህበረሰብ ያላቸው ሀገሮች ውስጥ ነው ማለት። እኛ የሚል አይነት ስሜት ሲፈጠር ነው ስልጣን ላይ የሚወጣው ሰው እኔን የሚመስል ነው፣ የኔን ጥቅም የሚያከብር ነው ብለን የምትለው። ሶ ሰም ሴንስ ኦፍ እኛ የሚል ስሜት የሚፈጥር ነገር የኮመን የሆኑ ነገሮች መኖር አለባቸው። በእኛ አውድ ውስጥ ስንመጣ በእኛ አውድ ውስጥ ሌላ አይነት ሁኔታ ነው ያለው ማለት። ይሄ አገር የወጥ ኔሽን ስቴት አይደለም፣ በጣም ብዙ ብሔሮች ያሉበት የተለያየ አይነት ኤክስፒሪየንስ ያላቸው እና ወደፊትም ወዴት ብንሄድ ነው የበለጠ የተሻለ እድገት የምናመጣው የተሻለ ሃርሞኒየስ የሆነ በጣም ሰላማዊ የሆነ ሪሌሽን የሚኖረን የሚለውን ነገር ላይ በጣም የተለያየ አይነት አመለካከት ያላቸው የፖለቲካ ኃይሎች ናቸው የፖለቲካ ገበያ ውስጥ ያሉት። እንደኔ እነዚህ ነገሮች የግጭቶችን ሊያባብሱ ይችላሉ። ግን እነዚህ ነገሮች ስለምንመኛቸው ዋይት ዎሽ ልናጠፋቸው እንዲተኑ ማድረግ አንችልም። ስለዚህ እዚህ ሀገር ውስጥ ያሉ የተለያየ አይነት ፎርሶች፣ የተለያየ አይነት የታሪክ ትውስታ ያላቸው፣ የተለያየ አይነት ምኞት ያላቸው ቁጭ ብለው እነዚህ ምኞታቸው ህልሞቻቸውን በደንብ ለማስታረቅ መነጋገር መጀመር አለባቸው ብዬ ነው የማስበው። የቱ ጋር ነው ብሔርተኝነት? ቅድምም ራስ አንተም እንዳነሳኸው ብዙ ጥያቄዎችን አቃሉ በአንድ ቋት ውስጥ ያስገባቸዋል። የኢኮኖሚ ጥያቄ፣ የስራ ተጾታ ጥያቄ፣ ሌሎች የአንኤምፕሎይመንት ወይም ያለመቀጠር ጥያቄን በጠቅላላ ይሸፍንና የብሔርተኝነት ጥያቄ አስመስሎ ያመጣቸዋል። ከዛ ራሳቸው ጥያቄውን መለስን ብለው የመጡት አመራሮች የብሔርተኝነቱን በማፋፋም ጥያቄውን እንደመለሱ ሆነው ይቀርባሉ። ከዛ አንጻር የቱ ጋር እናስቀምጠው? ለሰላም ካለው አስተዋጽኦ አንጻር አንደኛው መታየት ያለበትን ብዬ የማስበው ኮንቴንዲንግ የሆኑ ናሽናሊዝሞች ናቸው ያሉት አይደለ? እርስ በርስ የሚጋጩ ወይም የሚቃረኑ ብዙ ጊዜ ካየናቸው ወደ ማዕከል የሚመለከቱ ግጭቶች ሳይሆኑ
እርስ በእርስ ጎን ለጎን ካለው ጋር ለምሳሌ ሲዳማ ክልልነት ጥያቄ ሲያነሳ አንድ ማስፈጸሚያ የነበረውን አቀራረብ ስናየው ግጭት እንደ መመለሻ ሆኖ ይመጣል። ከዛ ወደ ማዕከል የሚሰነዘሩ ጥያቄዎች መሆናቸው ይቀርና የጎንዮሽ ግጭቶች ይሆናሉ። ሶ ሰላምን ስናስብ የቱ ጋር እናስቀምጠው? እንዴት ነው ከዛ ማለዘብ የምንችለው ብሔርተኝነትን የሚለውን አያይዘው ታነሳል? ማለት እነዚህ የኢኮኖሚ ጥያቄዎች ሌሎችም ብሔርተኝነት ራሱ ዝም ብሎ ከመሬት ተነስቶ አይመጣም። ማለት የሆነ ኤሊት ስለፈለገው ብቻ ይፈጠራል የሚል እምነት የለኝም እኔ። የትኛውም ሀገር ውስጥ የሆነ ከሌላ ዶሚኔት ያደርገኛል ብሎ ከሚያስበው አካል ጋር ማለት የሆነ አይነት የቋንቋ ዶሚኔሽን መኖር አለበት፣ የሆነ አይነት ጭቆና መኖር አለበት፣ የፓወር አለመመጣጠን መኖር አለበት፣ የሪሶርስ ኢኳሊ ዲስትሪቢዩትድ አለመሆን መኖር አለበት። ዝም ብሎ ተነስቶ አይነሳም ብሔርተኝነት። ብቸኛ ጥያቄ ሆኖ እንዳይመጣ እንዴት ማለት አሁን እንትኑ ራሱ ከኢኮኖሚክ ራሱ ሙሉ በሙሉ አይነጠልም። ጋምቤላ ያለ ሰው ኢኮኖሚክ ችግር አለው፣ ኢንፍራስትራክቸር የለውም አይደለ? አሁን በበቂ ደረጃ ለምሳሌ ሶማሌ ክልል ብትሄድ አንድ አስፋልት ነው አቋርጦ የሚሄደው። እና የኢትዮጵያ ሲቪል ሰርቪስ ውስጥ ብትቆጥር የትልልቅ የሶማሌ ባለስልጣኖች ብትጠይቅ ስንት ሰራተኛ እንዳለ ያውቃሉ? የኢትዮጵያ መንግስት ውስጥ ማለት ሲቪል ሰርቫንት ውስጥ ስንት የሶማሌ ሶማሌ እዚህ ሀገር ውስጥ ሶስተኛው ብሔር ነው። ትልቁ ከኦሮሚያ ቀጥሎ ትልቁ ክልል ነው። በጣም ሰፊ ማለት አንዳንድ አፍሪካ ሀገሮችን የሚበልጥ ክልል ነው። ያንን ክልል ውስጥ የመጣ ማህበረሰብ ምንም አይነት ሲቪል ሰርቪስ ሪፕሬዘንቴሽን የለውም። ሶ ስለዚህ የኢንፍራስትራክቸር የለውም። ኢኮኖሚክ ዴቨሎፕመንቱ በጣም ኋላ ቀር ነው። የሆነ የሶማሌ ሴትየው አዲስ አበባ ውስጥ ብትወድቅ አስተርጓሚ ጥቁር አንበሳ አክሲደንታሊ ከመንገድ ላይ ተወስዳ ጥቁር አንበሳ ብትሄድ የመታከም እድሏ ቢያንስ በሽታውን በደንብ የመናገር እድሏ በጣም ጠባብ ነገር ነው፣ በአጋጣሚ የሶማሌ ዶክተር ካላገኘች። ምክንያቱም አስተርጓሚ ሲስተም የለውም ሀገሩ። ፓሪስ ውስጥ ብትወድቅ የበለጠ ያንን ቻንስ አላት። ስለዚህ የሶማሌ እዛ ያለው የኢኮኖሚክ ችግር፣ የሶማሌ የአይደንቲቲው ዌል ሪኮግናይዝድ አለመሆን ይያያዛል። ይሄ ነገር ማለት ነጥለ ብሔርተኝነቱ ራሱ የሆነ ማለት ብሔርተኝነት ሁልጊዜ ምንም ግብ የሌለው ነገርም አድርጎ አለማሰብ ችግር ነው። ብሔርተኝነት ከሮ ሌሎች ችግሮችን ሊፈጥር ይችላል። ራሱ ደግሞ ለምሳሌ ኦሮሚያ ውስጥ ችግር አለ። ማለት ኦሮሞ እዚህ ሀገር ውስጥ ፕሮፐርሊ ስቴት ውስጥ ሪፕሬዘንትድ ካልቸራሊ ሪፕሬዘንትድ አልተደረገም፣ ቋንቋው ፕሮፐርሊ ሰው እንዲገለገልበት አልሆነም ብለህ ክሌም ታደርጋለህ። አት ደ ሴም ታይም እዛ ውስጥ ያሉ ማይኖሪቲዎች ሊጨቁኑ ይችላሉ። አሁን የእነሱን ማለት ያንን አይነት ነገር እንዳይፈጥር ማለት ከእነሱ ጋር ኦሮሚያ ውስጥ ኢንፍራስትራክቸር መሰራቱ ኢኮኖሚክ አክቲቪቲ ደህና መሆኑ እዛ ያሉትን ማይኖሪቲ ይጠቅማል። ከቋንቋ አንጻር ደግሞ እነዛ የሚጨቁኑ ከሆነ እነሱ ፕሮቴክት የሚደረጉበትም ሜካኒዝም መፍጠር አለበት። እሱን ለመፍጠር ግን ዋናውን ነገር መዋጋት አስፈላጊ ነው ብዬ አላምንም እኔ። እሹም የሆኑትን ነገሮች እየፈታ በተወሰነ ደረጃ ዲያሎግ እያደረገ ውስጡ ያሉትንም ዲሞክራቲክ ሞር እንዲሆን፣ ኢንክሉሲቭ እንዲሆን፣ ማይኖሪቲ ራይቶችንም እንዲያከብር ነው እንጂ እነዛን ከኢኮኖሚክ ራሳቸው ኢኮኖሚክ ናቸው የብሔርተኝነቱ ምንጮች። ጥያቄ በሌለ ሁኔታ መሰረታዊ የብሔር ጥያቄዎች አሉ። ደጋግመን የምናነሳው በተለያዩ ቦታዎች የሚገለጸው ብሔርተኝነቱ የጥቂት ብሔሮችን ጥያቄ ወይም ጥቂት ብሔሮችን ዶሚነንት አድርጎ ሌሎች የብሔር መሰረታዊ ብሔር ጥያቄዎችን ወደ ጥግ ገፍቷቸዋል። እሱን ሌሎች የፖለቲካ አማራጮችን ባቻቻለ መልኩ እንዴት እናስተናግደው? እሱን ነበረ ላወራ የፈለግኩት የነበረው ማለት ነው። ግን ስለ በዛውም ሰላምና ማህበራዊ ንቅናቄ ጉዳይም ስላነሳ ስለ እሱም ሪፍሌክት ማድረግ እፈልጋለሁ። ግን መጀመሪያ ገረሱ ሲያወራው ጋር የነበረ ልዩነቴን ነው ማስቀመጥ የፈለግኩት። የብሔር ጥያቄ አለ ብዬ ነው ጥያቄው ማለት ነው። እኔ ይሄ አንድ ፋላሲ አለ፣ ይሄ ብዙሀን ስለተቀበሉት ትክክል ነው የሚባል ማለት ነው። አፒል ቱ ፖፑላሪቲ የሚሉት አይነት ነገር ሰው ብዙሀን ስለተቀበሉ አሁን ኢትዮጵያ ውስጥ ብዙሀኑ ብሔርተኞች ሊሆኑ ይችላሉ። ግን ብዙሀን ብሔርተኞች ስለሆኑ ጥያቄው ወይም ብሔርተኝነት ትክክል ነው ወደሚል እንዲመራን አልፈልግም። አንደኛው። ሁለተኛ ምንድን ነው የብሔር ጥያቄዎች አሉ። አሁን ችግሩ ምንድን ነው? መልሱ ብሔርተኝነት ነው የሚለው ንቅናቄ ነው ችግሩ ለእኔ ማለት ነው። ለምሳሌ የኦሮምኛን ቋንቋ ጉዳይ ውሰድ። የኦሮምኛ ቋንቋ የፌዴራል ቋንቋ መሆን አለበት፣ የስራ ቋንቋ መሆን አለበት የሚል ክርክር ብታመጣ ብሔርተኝነት አይደለም ይሄንኛው።
30 ሚሊዮን ህዝብ አለ ቢያንስ ከዛ በላይ ኦሮምኛ የሚናገር እና ያ ኦሮምኛ የሚናገር ማህበረሰብ ፌደራል መስሪያ ቤቶች ውስጥ አገልግሎት የሚያገኘው በአማርኛ ቋንቋ ነው ማለት ነው። ሶ ያንን መጠየቅና ፌደራሉ እነንም ሪኮግናይዝ ሊያደርገኝ ይገባል በኔ ቋንቋ ሊሰራ ይገባል የሚል ጥያቄ ቢያመጣ ኦሮሞ ያልሆነ ወይም ኦሮምኛ የማይናገር በሙሉ የሚመለከተው ነው ይሄ። ምክንያቱም እዚ አገር ውስጥ ጀስቲስ ወይ ፍትህ እንዲሰፍን የምትፈልግ ከሆነ አንተም በሌላ መንገድ ያንን ተጠይቀዋል በቋንቋ ባይሆንም ስለዚህ ያንን መቀበል አለብህ። ስለዚህ ብሔርተኝነት የግድ አይፈልግም ብዬ ነው የማስበው የፍትህ ጥያቄ ስለሆነ ማለት ነው። አሁን ግን ይሄንን ጥያቄ የሚያስመልስልኝ ብሔርተኝነትን ብቻ ነው ብለህ የምታስብ ከሆነ ግን በጣም አንታጎኒዝም ነው የሚፈጥረው። ብሔርተኝነት በተፈጥሮ ጠላት ይፈልጋል ማለት ነው። እኔና እነሱ የሚል ክፍፍል ያስቀምጣል ማለት ነው። የትኛውም ብሔርተኝነት መጨረሻው ፋሽዝም ብዬ ነው ማምነው ቢያንስ እኔ ማለት ነው። እና ግን አንዱ ችግር የሚነሳ እያይዘ እንድተነሳኝ የፈለግኩት አንደኛ እስካሁን የነበረው ነገር የሴንተሩ ጫና የነበረበት ነበር እና ክልሎች በስርዓት ራሳቸውን ማስተዳደር ያላቸውን የራስን የማስተዳደር አቅም በልክ ባለመጠቀማቸው እና ከዛ ይልቅ ይሄ ቅድም እንዳልኩት ከጎንዮሽ ጋር የነበረ ግጭት ላይ ነበር ወይም ሎካላይዝ ነው ያደረገው ግጭቶችን ነው አይደል? አንደኛው ክርክር ግን እኔ እንደው ሪጅን አሁን ክልሎች ክልላዊ ያደረጋቸው የመንደር ግጭቶችን አሁን ክልላዊ ያደርጓቸዋል ፌዴሬሽኑ ነው የምለው። ግን ፌዴሬሽኑ ሌላ ነገር ነው። አንደኛ ኢትዮጵያ ውስጥ ነው አሁን በብሔርተኝነት ዙሪያ ላይ ያሉ ችግሮች ብዙ ናቸው። አንደኛ የብሔር ራሱ አተረጓጎሙ በጣም ቋንቋ ተኮር ቋንቋ ላይ ነው የሚመሰረተው አይደለም። ከዛ በቋንቋ ላይ ቋንቋን ብቻ ማዕከል አድርጎ በዋነኝነት ከዛ አንድ አካባቢ ላይ የሰፈሩ ወይም ቴሪቶሪያል ኤትኖሊንግስቲክ ኮሚኒቲስ ነው ማለት ነው። የዘውግ ማህበረሰቦች አንድ ቦታ የሰፈሩ እነሱን ብቻ ኢላማ አድርጎ እናንተ የራሳችሁን እድል በራሳችሁ መወሰን ትችላላችሁ። የራስን እድል በራስ መወሰን የሚለው ኮንሰፕት የፍትህ ጉዳይ ነው። የተሻለ የሚባል ውክልናና አስተዳደር የምትዘረጋበት ዘዴ ነው። ሶ እዚህ ላይ ምንም አይነት ውድድር ላይኖር ይችላል። ግን እዛ እንትን ውስጥ እዛ ማህበረሰብ ውስጥ ለምሳሌ አንተ የተለየህ ብትሆን እንዴት ነው የሚያስተናግድህ? ወይም ነን ተሪቶሪያል ዳይቨርሲቲ ሲኖር ማለት ነው የተለያየ ቋንቋ የሚናገሩ አንድ ቦታ የሰፈሩ ሰዎች ሲኖሩ እንዴት ነው የሚዳኙት? እንዴት ነው አስተዳደር እንዴት ነው አሁን ለምሳሌ የነ በቀለ ገርባ ክርክር ባንድ ወቅት የተናገሩት የአዲስ አበባ ህዝብ ብሔር ስላልሆነ ራሱን ማስተዳደር በራሱ አይችልም የሚል አውትራይት የሆነ ኮንክሉዥን ማለት ነው። አሁን ይሄንኛው የፋሽስት የሆነ ንግግር ነው ብዬ ነው እኔ የማስበው ማለት ነው። ምክንያቱም ማለት የመጨረሻ አንድ ወጥ ሆሞጂኒየስ የሆነ ማንነት ከሌለ በስተቀር የራስን ድል በራስ ተሰብስበህ አትወስንም ወደሚል እንትን ይለ የብሔር ጥያቄ አለ። አሁን እሱ የሶማሌን ጉዳይ ሲያነሳ ነበር የምናውቀው ነው አይደለም። በመንደራችን በየቀበሌ አስተዳደራችን የምናውቀው ነው። ስትሬንጅ ወይም ባይተዋር የማድረግ ነገር ይኖራል። ፌዴራል መንግስት ውስጥ እንደ እንግዳ የማየት ማለት ነው። ስለዚህ ይህንን ለማድረግ ለመጠየቅ ማለት ነው ብሔርተኝነት አያስፈልግም። ብሔርተኝነት ትስትል ግን ፓኬጁ ራሱ ተጠቅልሎ ኢቨን እኔ የኢትዮጵያ ብሔርተኝነት የሚባለው ራሱ የኢትዮጵያ ብሔርተኝነት ራሱ ላይ ያለኝ ቅሬታ እሱ ለምሳሌ የኢትዮጵያ ብሔርተኝነት ብሎ እንትን የሚሉ ለምሳሌ ልሰጥህ ይችላሉ። የኢትዮጵያ ዜጋ ያልሆኑ ሰዎች በኢትዮጵያ ብሔርተኝነት የተቃጠሉ ሰዎች አሉ አይደል? ለምሳሌ እነ ታዋቂዎቹን እነ አንዳርጋቸው ጽጌን ውሰድ፣ እነ ኦባንግ ሜቶን ውሰድ። የኢትዮጵያ ዜግነት የላቸውም ግን የኢትዮጵያ ብሔርተኛ ናቸው አይደለም። ሶ የዜግነት ጉዳይ አይደለም ማለት ነው። ወደ ዜግነት ሪዲዩስ ማድረግ ሶ ዜግነት ህግ ነው ፍትህ የሚሰጥህ ማለት ነው። አሁን ቅድም ሲል የነበረው እሱ አንድ የሆነ የጋራ ማንነት ያስፈልገናል፣ ዲሞክራሲያዊ ስራ የጋራ የምንለው ነገር ያስፈልገናል፣ ዲሞክራሲያዊ ስርዓት መገንባት ሲል ፍትሐዊ የሆነ የህግ ግንኙነት ነው የሚያስፈልግ። ዜግነት እና የዜግነት መብቶቻችን ላይ የሚያጠነጥን አይነት ብሔርተኝነት መገንባት አለብን። ሶማሌ ያለው ዜጋ እኩል ካልተወከለ ነግበኔ ነው እኔም የማልወከልበት ሁኔታ ይመጣል ብሎ ማሰብ። ይሄ አሁን እያልከኝ ያለው ከተሻለ ፌዴራሊዝም በምንድን ነው የሚለየው? ሞር ኢንክሉሲቭ የሆነ ፌዴራሊዝም ከመስጠት በምን ነው የሚለየው? ምን አይነት አማራጭ ነው ፕሮፖዝ ያደረገው? ፌዴራሊዝም የይህንኛው ፌዴራሊዝም አረንጅመንት
የብሔርተኝነት ማኒፌስቴሽን ነው ብዬ ነው ማለት ነው። ብሔርተኝነትን ነው እንጂ የሚያራምደው ሶ እንዳለ ብሔርተኝነት ፓኬጅ ውስጥ የሚመጡት የማግለሎች ጭቆናዎች። አሁን እሱ ኤክስፖርት ያደረጋቸው ነገሮች አሉ አይደል? ማከላይ መንግስቱ ጨቋኝ ነው አያካትትም፣ ኦሮሞ አያካትትም፣ ሶማሊያ አያካትትም፣ ጋምቤላ አያካትትም ይያልን ክሪቲሳይዝ እናረጋለናል። ከዛ ኦሮሚያ የሚባል አማራ የሚባል ጃንት ክልሎች እንትን ብለሃል በቋንቋ መስመር አስመራ። ከዛ እነዚህ ብሔርተኝነታቸውን እንዲንከባከቡና እንዲያሳድጉ አድርጋል። ከዛ እነዚህ ውስጦቻቸው ያሉትን ያለውን እንትን ሆሞጂኒየስ ሶሳይቲ ነው ለመፍጠር እየሞከሩ ያሉት። አሁን ኦሮሚያ ክልል ውስጥ ኦሮሚያ ኢንፎርስድ የሚሆንበት መልኩ ማለት ነው ነን ኦሮሚኛ ወይም ኦሮሚኛ ቋንቋ ተናጋሪ ያልሆኑትን በሚያገል መልኩ ነው ፕራክቲስ የሚደረገው ማለት ነው። ምክንያቱም መሰረቱ ብሔርተኝነት ነው። አማራ ክልል ውስጥም እንደዛው ነው ማለት ነው። ከዛ ግን ማይኖሪቲዎችን ያካትታል ብለህ እንዳታስብ። የነዚህ የሁለቱ ጃንትነት ኢቭን አሁን የትግራይን መገፋት ካየህ ትግራይ ተገፍታ ተገላ ይወጣችሁ። ምናልባት ህወሓት የነገሩ አድቃቂና አድቃቂ ስለሆነ ተጠቃሚ ይመስላል፣ ግን መጨረሻ ላይ ራሱን የሚገለው ነገር። ምክንያቱም የኦሮሞ ብሔርተኞችና የአማራ ብሔርተኞች በወቅቱ ሀያል የነበረው ህወሓት ነው ብለው ስላሰቡ ህወሓትን ለመምታት ሲሉ ተጣመሩና መቱት። ከዛ ልክ ሲመቱት ግን አሁን የጋራ ጠላታችንን አሸንፈናል፣ ከዛ በኋላ አብረው የሚቆዩበት አጡ። ምክንያቱም ፍትህ አልነበረም መስፈርታቸው፣ ብሔርተኝነት ስለሆነ የጋራ ጠላትን የመምቻ ጊዜያዊ ትብብር ብቻ ነው የመሰረቱት። በህግ የበላይነትና በፍትህ ላይ ቢሆን ግን ትግራይስ እንዴት አትገለል ይላሉ? ይሄኛን እንዴት ማለዘብ ይቻላል ብለህ ታስባለህ? አንደኛ ነገር ሆሞጂኒየስ ሶሳይቲ የመፍጠር ህልም ቅዠት ወይም መቅረት አለበት። ስለዚህ በቋንቋ መስመር የተሰመሩት እንትኖች ፌዴራሊዝሞች ለአስተዳደር ምቹ በሆነ መልኩ ድጋሚ መዋቀር አለባቸው። የህዝብ ብዛታቸው ተመጣጣኝ የሆኑ በርካታ ክልሎች ኢትዮጵያ ውስጥ መኖር አለባቸው ብዬ አምናለሁ። ከዛ እነዛ ክልሎች የስራ ቋንቋቸውን ራሳቸው ይወስናሉ ከአንድ በላይ የስራ ቋንቋ ሊኖራቸው ይችላል። ፌዴራል መንግስት ውስጥም በርካታ ፌዴራል የስራ ቋንቋዎች መኖር አለባቸው። መጀመሪያ የቋንቋ ፖሊሲ ነው እንትን የሚለን፣ ምክንያቱም ቋንቋ አንዱ የማግለያ መሳሪያ ሆኗል በኢትዮጵያ ፖለቲካ ውስጥ። የኢትዮጵያ ፖለቲካ ውስጥ ከተገለልክ ደግሞ የኢትዮጵያ ኢኮኖሚ ውስጥ የመገለል እድል ሰፊ ነው። ስለዚህ የቋንቋ ፖሊሲው መጀመሪያ ቋንቋውን ከኤትኒሲቲ መለየት አለበት። አማርኛ ተናጋሪ በሙሉ አማራ አይደለም፣ ኦሮምኛ ተናጋሪ በሙሉ ኦሮሞ ብቻ መሆን የለበትም። ኦፍኮርስ ነን ኦሮሞ በጣም በርካታ እንትኖች አሉ፣ ድንበር ኦሮሚያ የሚደናበራቸው በሙሉ ማለት ነው። ማስተካከል የሚለው አማራጭ ብዙ ጊዜ የሚነሳ ነው፣ ግን ይሄንኛው ስርዓት ለሰላሳ ዓመት የቆየ ነው። ለምሳሌ ትልልቅ ክልሎች የምንላቸው አሉ፣ የኦሮሚያ፣ አማራ ክልል ወዘተ። ይሄንኛውን ስብስብ ለምን አሳልፈው ይሰጣሉ? ራሱ ሌላ የሰላም እጦትን ጀነሬት አያደርግም? እዚህ ላይ ኮሜንት ማለት ይሄ በነገራችን ላይ አንደኛ አርጊመንቱ በመጀመሪያ ደረጃ የክልሉ ለምሳሌ አሁን ኦሮሚያን ለሁለት ለሶስት አርሲን ለምሳሌ ወደ ድሮ እንመለስ፣ አርሲ ውስጥ ያሉ ማይኖሪቲዎችን ማጆሪቲ ያደረጋቸውም እሱ አክቹዋሊ። ለምሳሌ እንደዛ ብታደርግ አርሲ የሚባል አይደንቲቲ አለ፣ ስትሮንግ አይደንቲቲ፣ ክላን አይደንቲቲ አለ። ሞር ሰፕሬሲቭ ሆኖ ነው የሚመጣው አንደኛው፣ እንደውም ሰፋ ቢል ነው የሚሻለው። ሶ እዛ ውስጥ ያሉ ማይኖሪቲዎችን ማጆሪቲ አያረጋቸውም ማለት ኤራ ውስጥ ያለ ማይኖሪቲ ኦሮሚያ አራት አምስት ቦታ ተከፍሎ አርሲ የሚባል ባሌ የሚባል ወለጋ የሚባል ቢቋቋም በጣም የተወሰነ ቦታ ነው ተመጣጣኝ የሚሆኑት ማይኖሪቲዎቹ። ስለዚህ አሁን ባሉበት ማይኖሪቲዎቹ እንዴት ራይታቸው ይከበራል የሚለው ሶሉሽን መፈለግ ነው እንጂ ሶሉሽን አይሆንም። አንደኛ ሁለተኛ ለምሳሌ ኦሮሚያ ውስጥ ምንም አይነት ይሄ ክልሉን እናፍርስ የሚል ኦርጋኒክ የሆነ ግራስሩት ሙቭመንት የለም፣ ራሱን የፈጠረ ማለት ነው። ሶ ምንድን ነው መንግስት የሚያደርገው? ወይ ከላይ ሆኖ በጉልበት ነው የሚያፈርሰው። እዛ ውስጥ ያሉ ማይኖሪቲዎችን ማክበር ማለት ኖብል ኮዝ ነው፣ መከበር አለበት። እሱ ካልተከበረ ለሌላኛውም ሰላም ይከበራል ብዬ አላምንም እኔ በግሌ። ያ ማለት ግን ያኛው የሚፈልገውን አስፓይሬሽን በጉልበት ቆርጠ
የዛኛውን ሴኩሪቲ ተጠብቃለሁ ብለ ማሰብ ራሱን ይቻለ በጣም አደጋ ነው። ስለዚህ ምንም አይነት ኦርጋኒክ ይሆነ ለምሳሌ ብዙ ጊዜ አሁን ኦሮሚያ ውስጥ ሰፕረስ ሊደረግ ይችላል ብለ ለታሰብ ይችላል እዚህ አዲስ አበባ ውስጥ ሊፈጠር ይችላል አለ ሲግኒፊካንት ይሆነ አንዳንዶቹ ፓርቲዎች አሁን አክቹአሊ ካንተ ጋርም ሳወራ ነበር ለምሳሌ ኢዜማ አሁን ፌደራሊዝም እንዲቀየር ይፈልጋል እና ህዝብም ይፈልጋል ብሎ አሲዩም ያረጋል የኦሮሚያ ህዝብም ያ ነገር እንዲፈርስ ይፈልጋል ብሎ አሲዩም ያረጋል ግን ለራሱ አመራር ለራሱ ፓርቲ አመራር ፍሉዌንትሊ ቋንቋውን የሚናገርና ያንን ነገር እንኳን የሚከራከር ሰው ሪክሩት ማድረግ ያልቻለ ፓርቲ እንዴት ነው ያንን ሁሉ ህዝብ ሞቢላይዝ አድርጎ ይሄንን የሚያስቀይረው ስለዚህ እኔ ፌደራሊዝም አድጀስትድ መደረግ አለበት እዚህ ሀገር ያለው የማይኖሪቲ ራይት ጋር ከተያይዞ ሌሎች ጥያቄዎችም ሳውዝም ጋር በትክክል ማአት አድጀስትድ መደረግ ያለባቸው ነገሮች አሉ ማይኖሪቲዎቹ ደግሞ ብዙ ናቸው እንዳልከው ኮምፓክትድ የሆኑ ማይኖሪቲዎች አሉ የተበታተኑ ማይኖሪቲዎች አሉ እነዚህ ነገሮች እንዴት ነው ሃርሞኒየስ የሆነ ሪሌሽንሺፕ ምን ፈጥረው የሚለው ነገር እንዳለ ሆኖ ግን ይሄኛው ዝም ብሎ እንዲው በቃ አዲስ አበባ ተቀምጠን ቆራርጠን እናስተካክላለን የሚለው ነገር የሚሆን አይመስለኝም ሞር ራዲካላይዝድ ሆነ ሞር ማይኖሪቲዎችን እንደንጀር ያደርጋል ብዬ አምናለሁ ሌላ ሀገርም ደግሞ ይሄ እነዚህ አይነት ሾች ሌላ ሀገርም እንተላምጣውና ጥያቄም የነበረው እሱ ነው እንዴት ነው ጀነሬት ሌላ አይነት ሰላም ጦት ወይም ደግሞ ሌላ አይነት ግጭት ጀነሬት በማያደርግ መልኩ ማምጣት የሚቻለው ሁለት ይሄንን ገረሱ እንዳለው ከዳር ሆኖ የአዲስ አማራጭ ፕሮፖዝ የማድረግ ነገር ውስጥ ካሁን የነበሩትን ቅርጾች አዲስ ነውጥ ነው የሚፈጥርባቸውና እሱን እንዴት ማከም ይቻላል የሚለውን ነገር አያይዘህ ብታነሳልኝ ሶ ገረሱም አንተም በሌላ መንገድ አንስታችሁታል ሁለቱንም ጥያቄ መልሳለሁ ብዬ አስባለሁ ግን ሶስት ነገሮች እንዳደረሰ አንደኛ ነገር ማይኖሪቲዎቹም ማጆሪቲ አያደርጋቸውም ቁጥራቸውን አይጨምረው የሚለው ላይ ነው ሪፍሌክት ማድረግን ፈልገው ሁለተኛ እንደውም ራዲካላይዝ ያደርጋል ነው መሰለኝ የተባለው ሶስተኛ ደግሞ እንዴት ነው ከዚህ ኦርጋኒክ የሆነ ሙቭመንት የለም የሚለው ነው የመጀመሪያው ልመለስ ለምሳሌ አርሲ የሚባል ክልል ይኑር አይደለም የኔ ጥያቄ ግን ለምሳሌ ተጠንቶ አርሲ የሚባል ክልል ቢኖር ጥሩ ነው የሚባል ከሆነ ምንም ችግር የለብኝም እና ማይኖሪቲ ወይም ህዳጣንን ቁጥራቸው አናሳ የሆኑ ህዝቦችን ብዙ ማድረግ አይደለም ይሄንኛው መፍትሄ የሚያስፈልገው ኢትዮጵያ ሁን የምትመስለው የኦሮሞና የአማራ አገር ነው የምትመስለው ማለት ነው በርግጥ ሁለቱ ተደምረው ከ50% በላይ ይሆናሉ የህዝብ ብዛት ማተር ያረጋል ብዙሃን ይመራሉ የህዳጣን ደግሞ መብቶች ይከበራሉ አንደኛው ነገር ጉዳዩ እዚህ ጋር የህዳጣን መብቶች ሊከበሩ የሚችሉበት እንትን ነው የህዳጣን መብቶች ሊከበሩ የሚገባበት ስርዓትን መስረት ነው ለዛ ግን የነዚህ የሁለቱ ግዙፍ ክልሎች መኖር የስቴትሁድ ወይም የአገርነት ህልም ስለሚሰጣቸው ሁልጊዜም አገሪቷን በእነሱ የበላይነት የመምራት አለበለዚያ ወደ ስቴትሁድ የሚሄድ ወይም ወደ አገርነት የሚሄድ ፍላጎት ምክንያት ከፍተኛ የሰላም እጦት ውስጥ ነው የሚያስቀምጧት ማለት ነው ወይ አንዱ ገኖ ሌላውን በሙሉ እየጨፈለቀ መኖር አለበት አለያም ደግሞ ተገንጥሎ የራሱን ሀገር መመስረት አለበት ስለዚህ ይሄ ህልም ነው ከሁለት አንዱ ህልም ነው እንትን የሚላቸው ይሄንን ነው እኔ ሄጅሞኒክ አሲሜትሪ ነው የማይመጣጠን እንትን ኃይል ነው ያላቸው ለምሳሌ ኦሮሚያና ሀረሪን ከዚህ በፊት መወዳደሪያቸዋል ስታስተያያቸው በጂኦግራፊም ቢሆን ማለት ነው 800 ምናምን ጥፍ በህዝብ ብዛትም ከዛ ያልተናነሰ ጥፍ ልዩነት ነው ያላቸው ማለት ነው ሎኬሽኑም በርግጥ የሐረሪ ክልል እንትን አሁን እነዚህ ሁለቱ ክልሎች እንዴት ነው እንደ ሁለት ሜምበር ያንድ ፌደራል ስቴት ሜምበር ሆነው ባርጌን የሚያደርጉት ሐረሪ ሁልጊዜም እንደ ክልል ሰብሚት ያደረገች ነው የምትኖረው ማለት ነው አይደለም ለተገዥ ነው ሰብዲዩድ ነው ምትሆነው አሁን ሶ ክልሎቹ የተመጣጠነ የህዝብ ብዛትና የጂኦግራፊ አስተዳደር ቢኖራቸው ለውስጣዊ አስተዳደርም ቀላል ይሆናል
የህዝብ ቁጥራቸውም ይሁን የጂኦግራፊ አቀማመጣቸው አነስተኛ ስለሚሆን ክልሎቹ የሚሰሩትን የኤጁኬሽን የጤና ኢንቨስትመንት እንዲሁም ሌሎች ኢንፍራስትራክቸር የመሳሰሉ ግንባታዎችን በስነ ስርዓቱ ማቀድና ማስፈጸም ይችላሉ። ምክንያቱም አሁን ህፃን መንግስታት ናቸው አገረ መንግስታት የኦሮሚያ አገረ መንግስት ህፃን ነው የአማራ አገረ መንግስት ህፃን ነው ገና ማለት ነው። ፌደራሉ በጥንቻ የሚበልጣቸው ለዛ ነው አሁን በርግጥ እየበለጡት ይመስላል ማለት ነው የተወሰነ ሶ ያስተዳደርም ጥያቄ ይመለሳል አት ዘ ሴም ታይም እንትን ብቻ አይደለም የሚመለሰው ማለት ነው። ሶ ውስጣቸው ያለውን ልዩነትም የሚያስተናግዱበት መካኒዝም በዚሁ በቀላሉ ማግኔት ይችላሉ ማለት ነው። አማራጭ ምንድነው በፍቅ? ሶ አማራጭ ፕሮፖዝ መታረገው አማራጭ ምንድነው? እንዴት ነው ስታተስ ኮውን የማያስቀጥለው? አዎ ስታተስ ኮውን እንዳያስቀጥል ምንድነው? አንደኛ እነዚህ ጂያንት ወይም ግዙፍ አገረ መንግስታት በአንድ በኩል የበላይ ሆኖ አገሪቷን ወይም ኢትዮጵያን ለመግዛት የሚያደርጉት ፉክክር፣ አለበለዚያ ደግሞ ይህንን ካላገኘው ተነጥዬ ወጥቼ የራሴን አገረ መንግስት ሉዓላዊ አገረ መንግስት መሰረታለሁ የሚለው ህልም ሰላም ማሳጣቱ አይቀርም። ነገር ግን የውስጥ ጥያቄያቸው የእያንዳንዳቸውን ነዋሪ ዜጎች የነጻነትና የክብር ጥያቄዎች አይመልሱም ማለት ነው በእነዚህ ምናባዊ ጥያቄዎች የተብሎ። ነገር ግን በቅጡ ተጠንቶ እነዚህ መፍትሄዎች እነዚህን የተቀናቃኝነት የብሔርተኝነት ተቀናቃኝ አባዜ ያለዝባሉ፣ እንደዚህ አይነቶችን ያስተዳደር ጥያቄዎች ይመልሳሉ፣ ለህዳጣን ጥበቃ ይህንን አበርክቶ ይኖሯቸዋል የሚል ፕሮፖዛል ይመጣል። ማንኛውም ንቅናቄ በነገራችን ላይ የሆነ ኤሊት ነው የሚፈጥረው። ኦርጋኒክ የሆነ ንቅናቄ የለም ተብሎ የኦሮሚያን ስቴትን የፈጠራት ንቅናቄ መጀመሪያ ሜጫና ቱለማ ጋር ሊተሳሰር ይችላል፣ ግን ከዛ በፊት የነበሩ ማህበራዊ ግሪቫንሶች ምናምኖች አሉ። ከዛ ኤሊቶቻቸው ወይም ሊቆኖቻቸው በምን መልኩ አርቲኩሌት አደረጉ ጥያቄውን፣ ከዛ እነዛ ማቴሪያላይዝ ይደረጋል። ማንኛውም እንደዛ ነው የሚጀምረው። ከዛ በኋላ ወደ ማህበረሰቡ ይወሰዳል። ኦርጋኒክ ነው የሚባለው ማህበራዊ ተቀባይነት እያገኘ ነው። ለምሳሌ አርሲ ክልል የመሆን ክልላዊ መንግስት የመመስረት እድል አለህ እና የሚል ጥያቄ ቀርቦለት ያውቃሉ። ሲቀርብለት ኦኬ ሊል ይችላል። ካልፈለገ እኮ አይቀበለውም ማለት ነው። እኔ ዛሬ ወይም ነገ አይደለም እንደዚህ አይነት ነገሮች ለውጦች ይመጣሉ ብዬ፣ ግን ንግግሩ ዛሬ መጀመር አለበት ነው። ንቅናቄው እንደ ሁኔታው እንደ ይዘቱ ሞመንተም እያገኘ ይሄድና መጨረሻ ላይ የህግ የመዋቅር ለውጦችን ሊያስከትል ይችላል ማለት ነው። በዚህ አውድ ውስጥስ በፍቅም ሲከራከርበት የነበረው ነገር ክልሎቹ ሞር ዩኒታሪ የሆነ አይነት አቀራረብ ነው ያላቸው። በዚህ አውድ ውስጥ የክልል ህገ መንግስታትን እንዴት እናያቸው የሚለውን አያይዘ እንድታነሳልኝ ፈልጌ ነው። መስራች አባላት፣ ሌሎቹን ደግሞ ገለል የሚያደርጉ ዘተባሉበት ውስጥ ሰላም የሚባለውን በጥቅሉ እንዴት ማሰብ እንችላለን? ከብሔርተኝነቱ ጋር አያይዘ ምን አይነት ፌዴራሊዝም ነው ያን ሊያክመው የሚችለው የሚለውን አያይዘ እንድታመጣልኝ ፈልጌ ነው። አብዛኛው በዓለም ላይ ያሉ ሀገሮች ጂኦግራፊካሊ ኮንሰንትሬትድ የሆነ ዳይቨርሲቲ ያላቸው ማለት ለምሳሌ አሜሪካ ዳይቨርሲቲ አለ፣ ጥቁሮች አሉ 12% ይሞላሉ፣ ግን ተበታትነው ነው የሚኖሩት። ሶ ቴሪቶሪያል የሆነ ኦቶኖሚ አይጠይቁም እንደዛ ስለማይኖሩ። አብዛኛው በዓለም ላይ ያለ ሀገር በጣም ሞደርናይዝድ የሆነ ስታብሊሽድ ያደረገ ሀገርም ይሁን እንደኛ አይነት የሚያነክስ ሀገርም ይሁን ኮንሰንትሬትድ የሆነ ጂኦግራፊ ላይ የሚኖሩ ኦቶኖሚ የሚጠይቁ ማህበረሰቦች ካሉ እሱ ነው የአድሚኒስትሬሽን ቤዝ የሚሆነው። እንግሊዝ ሀገር ውስጥ ስኮቲሽ ወደ ከግሬት ብሪቴን ጋር የተቀላቀለችው 1707 ነው። ኦልሞስት 300 ዓመት ሆኖታል። ቋንቋው ላጠፍተዋል፣ ግን ስኮቲሽ የሚባል አይደንቲቲ ያለ ሬፈረንደሙ ላይ እየጠየቁ ናቸው። እንደዛ ዲዞልቭ ማድረግ በጣም አስቸጋሪ ነገር ነው። ሁለት ማለት ዝም ብሎ ዲዞልቭ አድርጎ ራሽናሊ ኦፊስ ውስጥ ተቀምጦ ቋንቋ አንድ ቋንቋ መናገር የአንድ ማንነት ባለቤት መሆንን አያመለክትም። ቋንቋ ብታጠፋው ማንነቱን ላታጠፋ ትችላለህ። የአስተዳደር እኮ እሱን ነው የምለው። ሶ የአስተዳደር የራስ ገዛ አስተዳደር የመመስረት ህልምንም አያጠፋም የሚለውን ነው የሚያሳየው። ስለዚህ ማለት አሁን እሱ ነው ችግሩ ማለት አንደኛ ኦሮሚያን ብቻ ሳይሆን ዩኒት ኤሌመንቶቹን አሁን በኦሮሚያ በኦሮሞ ብሔርተኝነት ውስጥም ቢሆን ውስጣዊ ክፍፍሎች አሉ አይደለ? ሃይማኖታዊ ክፍፍሎች አሉ፣
የአካባቢያዊ ወደዛ ምንም መቃላለው ከሱ ጋር ያለ ያለው ለማንኛው ማህበረሰብ ዳይቨርስ ነው። ሪሊጂየስ ፎልት ላይን አለው፣ ሪጅን አለው፣ ክላን አለው፣ ጂኦግራፊ አለው ምናምን ነገር ማለት አይላንድ የሚኖር አለ፣ ሎላንድ የሚኖር አለ፣ ከአዲስ አበባ ጋር ቅርብ የሆነ ቅርብ ያልሆነ አለ። ዳይቨርስ ነው፣ ምንም ጥያቄ የለውም። አሁን ለምሳሌ የኦሮሞ ማህበረሰብ ለምንድን ነው ኢትዮጵያ ላይ ያለው ሊቨሬጅ ዩኒፋይድ ሆኖ ኢትዮጵያ ላይ ያለው ሊቨሬጅ ሉዝ የሚያደርግ ለማድረግ የሚደራደረው ራሱ ማለት ሪያሊስቲክ በሆነ መንገድ ስናስብ እንደዚህ ብናደርግ ይጠቅመናል ብሎ ለምንድን ነው እንደዛ ራሱ ማሰብ ይጀምራል ብለን የምናስብ? ሁለተኛ እንደዛ ያስባል ብዬ የሚያስብበትን ምክንያት ልንገርህ። ለምሳሌ አርሲ በኦሮሚያ አድሚኒስትሬሽን በኦሮሚያ መንግስት ውስጥ በቂ ውክልና የለኝም፣ በአስተዳደር ውስጥ በኦሮሚያ መንግስት ውስጥ በቂ ውክልና የለኝም። ስለዚህ የራሴን ክልል ቢኖረኝ አርሲ የሚባል ክልል ቢኖረኝ ራሴን በራሴ የመግዛት በአርሲ ሰዎች የመመራት ይሄኛው ኢማጂነሪ ነው ማለት አሁን ምንም ግራውንድ የለውም። አሁን ቢያንስ ለምሳሌ ኦሮሚያ ይሄኛውን አይነት ኔሽንሁድ ለመፍጠር 50 ዓመት ፈጅተዋል። አንተ የምትለውን አይነት ሁኔታ ለመፍጠር እና በጣም ብዙ አክተሮች ሞር ራዲካል የሆኑ አክተሮች እነዚህ ነገሮች ኢዝሊ ሰፕሬስ የሚያደርጉ ራዲካል አክተሮች ባሉበት ሁኔታ ውስጥ ማለት የሆኑ ፎልት ላይኖችን በጣም አጉልተ ኢንተርናል ዲቪዥኖችን መፍጠር አለብን እነዚያን ነገር ለመፍጠር። ሶ ኢትዮጵያ ዩኒፋይ ለማድረግ ኦሮሚያ ውስጥ ወይ ሪሊጂየስ ወይ ሪጂናል ፎልት ላይኖችን መፍጠር ሞር ማይኖር እዛ ያሉ ማይኖር መፍጠር ሳይሆን ያሉት አሉ። አሁን ኢትዮጵያን ዩኒፋይ ለማድረግ አይደለም፣ በነገራችን ላይ ኢትዮጵያን ዩኒፋይ ለማድረግ አይደለም። ኦልሬዲ ኢትዮጵያ እኮ ማይኖሪቲዎችን ፕሮቴክት ለማድረግ ማይኖሪቲዎችን ፕሮቴክት ለማድረግ ብቻ ሳይሆን ዘላቂ ሰላም ለማምጣትም ማለት ነው። ምክንያቱም አሁን በናሽናሊዝም እንዲያብብ አድርጓል። የስቴት ስትራክቸሩ በራሱ የተከተለው መስመር የቋንቋ ብሔርተኝነት እንዲያድግና ፉክክር ውስጥ ገብተው እርስ በርስ የመጠፋፋት ሚሽን መጨረሻ ላይ ይሄ የራሱ ሰብሰብ እናድርገውና በጣም ብዙ ክርክር ያለበት ጉዳይ ስለሆነ በያዝነው ቁጥር ወደ አንተ ላምጣውና በፍቃዱን ሐሳብ ጋር በተቃርኖ ነው የቆምከው። ግን ምን አማራጭ ለምሳሌ አሁን ያለውን ፌደራል ቅርጽ ምን ስናደርገው ነው ሞር ለክልሎች ሪስፖንሲቭ የሚሆነው ወይም ማዕከሉ የክልሎችን ጥያቄ የሚሰማና ሰላምን የሚፈጥር የሚሆነው? ማጠንጠኛችን እሱ ስለሆነ እሱን በምን መልኩ እናክመው? ለእኔ እንደዚህ አይነት ሀገሮች ውስጥ ቢያንስ አራት ነገር መሟላት፣ እንደዚህ አይነት ዳይቨርስ የሆነ ዳይቨርስ ብቻ ሳይሆን ሞቢላይዝድ የሆነ ማለት በጣም ኦሮሞ ሞቢላይዝድ ነው፣ ሶማሌ ሞቢላይዝድ ነው፣ ሲዳማ ሞቢላይዝድ ነው፣ አማራ ሞቢላይዝድ ነው። የተለያዩ አይነት ሂስቶሪካል ኤክስፒሪየንስ ነው ያላቸው። ለምሳሌ ኦሮሞና አማራን ከወሰድ ኢትዮጵያ ውስጥ በነበራቸው ሮል የተለያዩ አይነት ሂስቶሪካል ሜሞሪ ነው ያላቸው። በሂስቶሪካል ፊገሮቹ ላይ ናሽናል ኦር የስቴት ሲምቦሎቹ ላይ የሀገሩ አሬንጅመንት ላይ ወደፊት ምን መሆን አለበት ማለት ኢማጂን ሲያደርጉ ኢትዮጵያን በጣም የተለያየ አይነት አመለካከት ነው ያላቸው። ቢያንስ ሲግኒፊካንት የሆነ ኤሊት ከሁለቱም በኩል ፖለቲካሊ ሞቢላይዝድ ናቸው እንዳልኩ፣ በጣም ዳይቨርስ የሆነ ዳይቨርሲቲው ደግሞ ጂኦግራፊካሊም ሲግኒፊካንትሊ ኮንሰንትሬትድ የሆነ ያልሆነም አለ። እንደዚህ አይነት ሁኔታ ውስጥ አራት ነገር መኖር አለበት። አንደኛ ከስቴቱ ጋር ፖዘቲቭ ሪሌሽንሽፕ መኖር አለበት በኮሚኒቲዎቹና በስቴቱ መካከል። ኢትዮጵያ ውስጥ እኔ የማየው አሁን ለምሳሌ ኦሮሞ ስቴቱ ሪጀክት አድርጎ ነው የተነሳው፣ አማራ ሶማሌ ስቴቱ ሪጀክት አድርጎ ነው የተነሳው። ኦፖዚሽኖችን በሁለት መክፈል ይቻላል ኢትዮጵያ ውስጥ፣ አጌንስት ዘ ስቴትና ሞቢላይዝድ የሆኑና አጌንስት ዘ ሪጅም። አንዳንዶቹ መንግስት ሲቀየር ኢትዮጵያ ውስጥ አንዳንድ ነገሮች አድጀስት ተደርገው ምንም ችግር የላቸው። አንዳንድ ስቴቱ ሪጀክት ያደረጉ ግን ስቴቱ ሲግኒፊካንትሊ አይደንቲቲውን ሪዲፋይን ማድረግ አለበት። ቅድም እንዳለው ኢትዮጵያ ኢማጂኔሽን ራሱ ምናባዊ ኢትዮጵያ ራሱ ጋምቤላውን የሚያካትት ኦሮሞን የሚያካትት ሶማሌን የሚያካትት መሆን አለበት። በላንጉጅ ደረጃ ዳይቨርስ መሆን አለበት። በስቴቱ የስቴቱ አይደንቲቲ እንደገና ሪዲፋይን መደረግ አለበት። ሪሌሽንሽፑ ፖዘቲቭ እንዲሆን ሶማሌ የሚመስል ነገር መኖር አለበት። ስቴቱ ማለት የሶማሌ ሪዝነብል ካልቸራል ኤለመንት ሊያካትት ይገባል። ስቴቱ አንደኛው ከስቴቱ ጋር ያለው፣ ሁለተኛ እዚያ አገር ማአት አይደንቲቲ ነው ያለው። እነዚህን አይደንቲቲዎች ዲስማንትል ስትሆን ነው ስትከፋፈል ነው ሞር ሰላም የሚመጣው ካልክ፣ አንተ ብቻ አይደለም ፖለቲካል ማርኬት ያስ ያለው ማአት ማርኬት ነው ያለው። አንተ ከዛሬ 10 ዓመት በኋላ ነው ሪች የምታደርገው። አጌንስት እዛ ውስጥ ደግሞ ሞቢላይዝ የሚያደርገው ዛሬውኑ ነው ማድረግ የሚችለው። በቋንቋም ቅድም እንዳልነው ለምሳሌ ኢዜማ አሁን
ምን ያህል ነው ኮንቪንስ የሚያረጋው ምን ያህል ነው እዛ ማይኖሪቲዎችን ፕሮቴክት የሚያረጋው በጣም ነው የሚያስፈራኝ ነው በራሴ እነዚህ ነገሮች ላይ በቅርበትም ስለማይ እንትንላለሁ ስለዚህ አይደንቲቲዎቹን ኢምብረስ ሪኮግናይዝ ማድረግ ያስፈልጋል አክሰፕት ማድረግ ያስፈልጋል different layers of identity religious identity regional identity ethnic identity all kinds of identity positively complementary መሆን አለበት ሶ አድሬስ እንዲደረግ የግድ በብሔርተኝነት መዋቅር ወይም በብሔር መዋቅር መደራጀት አለባቸው ወይ ነው ክልሎች በምን እንዴት አድርገ ነው የምታቆመው ማለት ኢሾቹን እኮ አድሬስ ታደርግ ነው እንጂ የምታቆመው በቃ ከዛሬ ጀምሮ ኦሮሞ የሚባል ነገር የለም ብለ አዋጅ በማሰወጅ ታቆማለህ አው አንድ ከዚህ በፊት ስትናገር የሰማሁት አንተ ብሔርተኝነት ትራንዚሽናል ነው ተሻግሮ የሚሄድ ነው ኢሾቹን አድሬስ ታደርግ ነው ማለት ቀድም ያልኩ ከስቴቱ ጋር comfortable relation እንዲኖር ማድረግ አለበት ስቴቱ ራሱ ሞዲፋይ አድርጎ ማለት አንድ ኢትዮጵያ ስቴት ስናስብ አማርኛ መናገር some kind of historical የሰሜን ኢትዮጵያ ምልክቶች ያቺ ውቢት አያና ነው ሚሏት የሷ ፊት ማለት የሆነ ኑዌር ሰውዬ ቢመጣ ፊዚካሊ ፊት አረግም ለዛ አውቶማቲካሊ ነው ፓሪስ ውስጥ ብታገኘው አንድ ኑዌር ሰው እንግሊዝኛ ነው የምትተናገረው አይደል ምንም ጥያቄ የለውም ስለዚህ እነዛን ስታደርግ የውክልና ጥያቄ በጣም መሰረታዊ ጥያቄ ነው የኢኮኖሚ ጥያቄ የሲምቦሊክ ጥያቄዎችንም ጭምር ተመልስና ሪሌሽንሺፑን ስሙዝ ያድረክ ተሄዳለ ስሙዝ ያድረክ ሄድክ ግራጁዌት ያደረገ ይሄዳል ግራጁዌት ያደረገ ይሄዳል ማለት በቃ ሎካል አፌርሱን ያደርጋል ትልቅ ስቴት መኖሩ ለሁሉም ሰው ጠቃሚ ነው ብየሰ ለኦሮሞ ለምሳሌ ኢትዮጵያ ውስጥ መኖር ሶስት መሰረታዊ ጥቅሞች አለው ብየ ነው የማምነው እና ኢኮኖሚክ ጥቅም አለው ትልቅ ላርጅ ስቴት ስለሆነ ሁለተኛ ሴኩሪቲ ጥቅም አለው ላርጅ ስቴትስ ውስጥ ስትኖር ሞር ስትሮንግ ትሆናለህ ከሌላው ሀገር አንፃር ሶስተኛ ጂኦ ስትራቴጂካል ጥቅም አለው ማለት ኢምፖርታንት የምትሆነው አንደኛ ለፖፑሌሽን ነው ኢትዮጵያ ስለዚህ እዚህ ውስጥ የሚኖር አማራ ወይ ኦሮሞ ኢትዮጵያ ውስጥ መኖሩ ያንን ሊቨሬጅ ይጨምርለታል ምክንያቱም ሜጀር ሮል ይጫወታል ከህዝቡ ቁጥር አንፃር ስለዚህ ይጠቅማል ብዬ አስባለሁ ግን እነዚህ አሁን እስካሁን ኢሹ የፈጠሩ ነገሮችን ሪዞልቭ ስታረግ ነው እንጂ ትራንዚት የሚያደርገው እሱ ሪቨርስ ስታረገው እሱን የሚከፋፍል ምልክት ካሳየው ዲፌንድ ያደርጋል እንደውም ለኤግዚስታንሱ ለራዲካላይዜሽኑ ምክንያት ነው የምትሰጠው አንድ ብትሄድ በጣም ያልተመጣጠኑ ፌደራል ዩኒቶች አሉ እኔ እዚህ ሀገር ውስጥ ነሰሰርሊ ሁሉም ክልል መሆን አለበት ወይ ራሱ ለምሳሌ እኔ በክፍለ ሀገር እደራጃለሁ የሚል አካል ካለ እሱን መፍቀድ ትችላለ ኦርጋኒክ ሙቭመንት ካለ አይ እኔ በላንጉጅ እደራጃለሁ ካለ ማድረግ ትችላለ የተለያየ አይነት ዩኒትን መፍጠር ይችላል ለምሳሌ የራሻን እንደ ጥሩ ሞዴል አይታይም ሪፐብሊክ የሚባሉ ቋንቋ ያላቸው 22 አሉ ከዛ ውጪ ደግሞ የሩሲያ ቋንቋ የሚያወሩ የተለያየ አይነት ሂስቶሪካል ምክንያት ሪጂናል ስቴቶች አሉ የሲቲ ስቴቶች አሉ ሌሎች ሞዴሎች አሉ ማለት እንደዛ ማድረግ ይችላል አሲሜትሪ የሆነ የተለያየ አይነት እዚሁ ሀገር ውስጥ እኔ የሆነ እኔ ጎንደር እንደ ጎንደር አንድ ፌደራል ዩኒት ሆናለሁ ካለ ጎንደሩን የፌደራል ዩኒት ለማድረግ የሲዳማውን የፌደራል ዩኒት በብሔር ላይ ተመሰረተውን ማፍረስ አይጠበቅብም ማድረግ የምትችለው ሲዳማ ውስጥ ያለ ማይኖሪቲ ያ ነገር እንዲከበር ማድረግ ነው ሞር የተሟላ እንዲሆን እሺ ስለዚህ እዚህ ጋር ለያዘህና በፍቄ የገረሱ አማራጮች የበለጠ ዲሞክራሲያዊ ማድረግ የበለጠ አካታች ማድረግ እንዲሁም ደግሞ ቅርጾ ላይ ራሱ የተለያየ አይነት አማራጮችን መጠቀም ለምሳሌ በክፍለ ሀገርም ብሎ ያነሳው የተለያየ አይነት አቀራረቦች የሉም አሁን ላይ ያለው ቋንቋን የሚከተል እዚህ ላይ አንድ ነገር ልጨምር እሺ ኢትዮጵያ ውስጥ አንደኛው በጣም ችግር የሚሆነው በኦሮሞና በአማራ መካከለ ያለው ነው ማለት ከፈረሰም የሚፈርሰው ከቀጠለም የሚቀጥለው እነሱ ስፔሲፊክ ስፔሻል ሪሌሽን የነበራቸው ሂስቶሪካል ሪሌሽን እዚህ ሀገር ውስጥ በጣም ሞር ኢንተራክት ያደረጉት አማራና ኦሮሞ ናቸው ቁጥራቸው በጣም ትልቅ ነገር ነው ሁለቱ አላይ ካደረጉ ፎርኤቨር ኢትዮጵያ ሊገዙ ይችላሉ ሂስትሪያቸው ሂስቶሪካል ሜሞሪያቸው የተለያየ ነው ከስቴቱ ጋር የነበራቸው የአማራው ሞር ካልቸራሊ ዶሚናንት ሞር ሂስቶሪካሊ ፖለቲካሊ ዶሚናንት ሮል ነው የነበረው ሶ ስለ ሂስቶሪካል ፊገሮቹ ያላቸው ሜሞሪ በጣም የተለያየ ነው ያላቸው ጀግና በጣም የተለያየ ነው የሚያልሙትም በጣም የተለያየ ነው ስለዚህ እንደኔ ኢትዮጵያ ሰላም እንዲሆን ካስፈለገ አንደኛው አስቸጋሪ ነገር በኦሮሞና በአማራ መካከል ነው ያለው ነው ብዬ ነው የማስበው ሶ እነሱ ቁጭ ብለው ምን አይነት ስቴት ሞዴል ነው እኛን ማለት የራሳችንን ማህበረሰብ ሴኩር አድርጎ ሀገሩንም የተረጋጋ አድርጎ ወደፊት የሚወስደን የሚል ስፔሲፊክ የተለየ ትሪት ያስፈልጋቸዋል ማለት ምንም ማድረግ አንችልም እኔ ኦሮማራ አት ሳም ፖይንት ክሪቲክ ነበርኩ ታክቲካል ነው ብዬ አጌንስት ሰምበዲ ብዬ ኖት አጌንስት ሳም ፎርስ for something they should agree
የሁሉንም ፌት ለመወሰን አይደለም የሁለቱ ሪሌሽንሺፕ የሁለቱ ሪሌሽንሺፕ ወደ ቫዮለንት ከሄደ ሁሉንም አገር ይዞ ይሄዳል በያስባለው ነው ሌሎችም በትግራይና በአማራ ኮሚኒቲ መካከለ ያለውም ሪሌሽን it needs some kind of special kind of dialogue እና negotiation እና treaty ያስፈልጋል በያስባለው ነው ወደፊት በሶማሌና በኦሮሞ መካከለም በጣም major interaction ስላለው ከአማራ ቀጥሎ major interaction ያለው በኢትዮጵያ ውስጥ በኦሮሞና በሶማሌ ነው 1600 ኪሎ ሜትር አይነት ኮንታክት ነው ያላቸው በጣም ማአት አይነት ሪሌሽንሺፕ አላቸው አት ሳም ፖይንት አስቸጋሪ ሁኔታ ሊፈጥር ይችላል ስለዚህ እነዚህ ነገሮች በጣም ኢኖቬቲቭ ሆነ ልክ ኖርዝ አየርላንድ አይነት ሪሌሽንሺፕ ማለት ነሰርሊ ስታንዳርድ የሆኑ ነገሮችን ፎሎ ማድረግ ብቻ ያስፈልጋል ብዬ አላስብም እኔ በፍቄ አካታችነት ዲሞክራሲና የተለያዩ አማራጮችን መከተል ገረሱ ያነሳቸው አማራጮች ናቸው ለምንድን ነው አማራጭ ሆኖ መምጣት የማይችሉት አሁን ያለውን ነገር ለማቅለል ምንድን ነው ያንተ አርጊመንት ገረሱ ከመላቸው ጋር ሁሉም ነገር አለስማማም ማለት አይደለም በነገራችን ላይ እንደዚህ ተስል ማለት ነው እጄን ማወናጨፍ ስለለመደብኝ ነው ያወናጨፍኩ ሳውራ አሁን ገረሱ መሃል ላይ ሲናገራቸው ከነበሩ ብዙ ነገሮች ነው ያው የሰዓቱ ስነነት ስላለ ነው እንጂ ለምሳሌ ኦሮሞ ማንን የሚባል ማንነት የለም ስላልከ እኮ ዛሬ አይጠፋም የሚል መሃል ላይ ተናግራል እንደዛ አይነት ማንነት ይጥፋ ቋንቋ ይጥፋ ምናምን የሚል ትግልም ይሁን አመለካከት አለ በያላምንም ካለም ስተት ነው የሚሆነው እንትን አይደለም ከሰው ልጅ ይሄ ተፈጥሯዊ ነጻነት ጋር የሚጋፋም ነው ብየንም ማስበው አሁን ችግሩ ምንድነው የኦሮምኛ ቋንቋ የሚናገር እና የራሱ የሆነ ባህልና ልማድ ያለው ወይም የአማርኛ ቋንቋ የሚናገር የራሱ ባህልና ልማድ ሶማሊ ቋንቋ የሚናገር እንደዚህ ሶሳይቲ አለ ማለት ያ ሶሳይቲ የግድ አንድ ባንድ አገረ መንግስት ውስጥ ታቅፎ መኖራል አገረ መንግስት ተፈጥሯዊ አይደለም ፖለቲካዊ ተቋም ነው ሶ ያ ፖለቲካዊ ተቋም ለዘላቂ ሰላም ለነዋሪዎቹ ደህንነት ነጻነትና ክብር ያለው አበርክቶ ዝቅተኛ ከሆነ በተሻለ እነዚህ ነገሮች ያልኳቸውን ማለት ነው ነገሮች ሊያሟላ በሚችል በአዲስ መዋቅር መልሶ ፈርሶ ሊሰራ ይችላል ኦሮሚያ የሚባል አማራ የሚባል ሶማሊ የሚባል ክልላዊ አገረ መንግስቶች አልነበሩም ከዚህ በፊት አይደለም ከ30 ዓመት ወዲህ የመጡ ከዛ ግን ጽንሰ ሐሳቦች ነበሩ አው መቼ የተወሰነ ጊዜ የሆኑ ፖለቲከኞች እንተናላቸው ኦፍ ኮርስ ያማ ወዛጋቢ ነበር በርግጥ ባርጌን ተደርጓል ነው አሁን ብዙ ጊዜ ብሔርተኞች ሲሉ ሰማለሁ ኢትዮጵያ ድጋሚ ባርጌን መደረግ አለባት ኦፍ ኮርስ ይሄ ድርድር በምን አይነት መልኩ ለሁሉንም አካታች አድርጋ ሁሉንም ኢኮኖሚክ ቤኔፊት የምትሰጥ ምስለ ገጽታዋ ሁሉንም የምታስተዋውስ በተቻለ መጠን ተደርጋ እንድትሰራ የሚለው ድርድር ያስፈልጋል ግን ድርድር የሚያስፈልገው አሁን ያለውን ነባራዊ ትርክት ለመስበር ብቻ ነው ወይ ነው ለምሳሌ የኦሮሞ ብሔርተኝነት ያለው አስፓይሬሽን አለ ያንን አስፓይሬሽን ለማሳካት ብቻ ነው ወይ ድርድር የሚያስፈልገው ነው ሌላም አይነት ምናልባት በደንብ ዲስከስ ያልተደረጉ በነጻነት ተጥቶ ምክንያት ዲስከስ ያልተደረጉ ምክንያቱም አልተሞከረም ገና መንግስቶቹ እኮ የሚፈቅዷቸው ንቅናቄዎች አሉ ፌደራል መንግስቱ ላይ ካልነጻጸርክ ነው የሚፈቅዱልህ ማለት ነው የፌደራል መንግስቱ ደግሞ ክልሎቹን የምትቃወም ከሆነ የሚፈቅዱበት ሁኔታ አለ ሶ እንደዚህ አይነቶቹን እንትናል የፈቀዱ ስለዚህ ወደ ዝግ ነው እንጂ ልክ ክፍት አድርገን መዋያት ስንጀምር ያን እኔ ኦርጋኒክ የሆነ ጥያቄ ከክልሎቹ ውስጥ ነው የሚመነጨው ብዬ ነው የማስበው ክልሎቹን መልሶ የማዋቀር አካታች የማድረግ ፌደራል መንግስቱንም በተቻለ አካታች አድርጎ እንትን ማለት ግን ገና ለገና ይህንን 30 ዓመት ብቻ እድሜ ያለውን ክልል ወይም ክልላዊ አገረ መንግስት አይነክ ያድርገን ከነካነው እንደውም የበለጠ ይከራል ምንል ከሆነ የድርድር ሐሳባችን ራሱ ከአንድ ኢንተረስት ብቻ ነው የሚመጣው ማለት ያንን ከማስጠበቅ ያ ሳይነካ ምን አይነት ድርድር ነው የሚኖረው የሚኖረው ድርድር ያንንም መንካት ያንን አፍርሶ ድጋሚ የመስራትም ጭምር ድረስ የሚዘልቅ መሆን አለበት እና ባጭር ጊዜ ውስጥ የሚመጣ ለውጥ ከሆነ most probably ከላይ የሚጫን ስለሆነ እንዳሁኑ ሲስተም አጨቃጫቂ መሆኑ አይቀርም ስለዚህ እነዚህ ንቅናቄዎች ቀስ በቀስ በፖለቲካ ዲቤቶችና ክርክሮች
እና አማራጭ ሲኖር ማለት ነው። ብዙ ህገ መንግስቱ ላይ ተቻሉ ግን አማራጭ ህገ መንግስቶች ራሱ ፕሮፖዝ ተደርጎ አያውቁ እየተደረጉ ነው። ከዛ በኋላ ያንን ሲያዩ ዜጎች ይሄማ የኔ ጥቅም ያስጠብቅልኛል ብሎ ማሰብ ሲጀምር የአማራ ክልል ለበቃ ምን ይሰራልኛል የሚልበት ጊዜ ሊመጣ ይችላል ማለት ነው። ሌላው እና መረሳት የሌለበት ምንድነው ስካውን ክልሎች እንዴት ነው የተጠቀሙበት ብሔርተኝነታቸውን የሚለው። ምክንያቱም የብሔርተኝነት ክልሎች ናቸው እንጂ የብሔር ክልሎችም አይደሉም። በነገራችን እነዚህ የብሔርተኝነት ክልሎች መደራደር በፈለጉ ቁጥር ማንን ነው አፈነው የሚደረግ ሆስቴጅ የሚያደርጉት? ክልሎቹ ውስጥ ያሉ ማይኖሪቲ የሚያሸንፏቸው የፌዴራል መንግስቱን ለማንበርከክ የሲዳማ ሪፈረንደም ቅድም አንስተሃል። የሲዳማ ሪፈረንደም ውጤቱ ቆንጆ ሆኗል፣ ግን ሲዳማ ሪፈረንደሙ ላይካሄድ ይችላል የሚል ስጋት ሲመጣባቸው እዛ ዞን ውስጥ ይኖሩ የነበሩ የሲዳማ ብሔር ተወላጅ ያልሆኑ ሰዎችን ወደ ማጥቃት ነው የሄዱት መደራደሪያ። ኦሮሚያ ክልል ውስጥ ግሪቫንሶች በኖሩ ቁጥር እነማን ናቸው አታክ እየተደረጉ ያሉት? ሰው እንደዚህ አይነት እንትን ነው። ሶማሌ ክልል የተደረገው ምንድን ነው? ተመሳሳይ ነገር ነው አይደለም? ኢቭን በኦሮሚያና በሶማሊያ ቦርደር ላይ በነበረ ግጭት የጅጅጋ ከተማ ላይ 500 ኪሎ ሜትር ርቆ የኦሮሞ ተወላጆች በኢትኒሲቲያቸው አታክ ተደርጓል። ስለዚህ የመደራደር አቅማቸው ምንድን ነው? በክልላቸው ውስጥ የሚኖሩ ብሔርተኛ ክልል ስለሆኑ ገባ፣ ጽንሰ ሀሳቡም እሱ ነው። ሌሎች እንግዶች ናቸው፣ ገለልተኛ ናቸው፣ ባለቤት ማለት ነው። ዩ አታክ ዘም ትደራደራለህ፣ የምትፈልገውን ውጤት ታገኛለህ። ያንን ለማስወገድ ራዲካል ሜዥር ይፈልጋል ብዬ አስባለሁ። እሺ፣ ብዙ ጥያቄዎች ናቸው የሚወልዱት ራሱ ንግግራችን፣ ግን ያለን ጊዜ በጣም አጭር ስለሆነ አንዱ የብሔርተኝነት ላይ የሚነሳው ትችት የጋራ አገራዊ ርዕይ መስራትን አድክሞታል። ገረሱ የምትስማማ ይመስለኛል። እንደ አገረ መንግስት አጠቃላይ ይሄ ኔሽን ስቴት የሚባለው በኢትዮጵያ ውስጥ ተገንብታ ያለቀ ጉዳይ ነው። ኔሽን ስቴት ወደፊትም የሚገነባ ይመስለኛል። በነገራችን እሱን የጋራ የሆነ ኮዝ እንዴት እንፍጠር፣ እንዴት እንስራ? አሁን ፍቃዱ ኮሜንት ላይ ማለት የማይኖሪቲዎቹ መካከል እና በሌላው ብሔር መካከል ያለውን ግጭት ትንሽ ሚስካራክተራይዝ ያደርግ ነው የሚመስለኝ። እንዴት ነው ሚስካራክተራይዝ ያደርገው? ልክ ኮንሽስሊ ዲዛይን አድርገው በቃ እነንትናን እንግደልና እንደራደር አይነት ነገር ነው የሚመስለው። ማለት እነዚህ ሎካል ዳይናሚክስ በጣም የተለያየ ምክንያት ነው። ለምሳሌ እኔ እነዚህ ዲያሎጎቹን ምንድን ነው እሱ ኤራ ሻሸመኔ ዶዶላ ምናምን ነገር አይቻቸዋለሁ። የተለያየ አይነት ምክንያት ነው፣ የሲዳማኑም ጭምር። የሙቭመንቱ ካዥዋሊቲ አድርጌ ነው የምወስደው እንጂ ኖት የሲዳማ ሰዎች ኦር ሙቭመንቱ መሪዎች ተሰብስበው እንትና እናጥቃ በሚል የመጣ ነገር አይደለም። ሁለተኛ ደግሞ እንደዚህ አይነት ዲስከሽኖች ኢንዴንጀር የሚያደርጉት ለምሳሌ ማይኖሪቲዎች በየቦታው አሉ እና ኤግዚስት ከሚያደርገው ከስታተስኮ ጋር ኮንፈርተብል አይደሉም። አሁን ካለው ሁኔታ ውጪ አስፓየር ያደርጋሉ which is very much reasonable ምክንያቱም አሁን ኮንፈርት ስለማይሰጣቸው። እዛ አካባቢ ያለው ደግሞ ከአጌንስት እኛ ኢንተረስት ነው የሚል ነገር አለው። ማለት እነዚህ ነገሮች በኮሚኒቲ ጋር ስታወራውላ የምታገኛቸው ናቸው። የነዛንም ችግር ያ ነገር ሲቀየር የእውነት እንደሚፈታ ምንም እርግጠኛ የሚያስደርግ ምንም ነገር የለም። ግን እነሱ ስቴቱ ወይ ደግሞ ሌላ የተደራጀ አካል ጋር አይደለም፣ እዛ አካባቢያቸው ያለ እነሱ የሚፈሩትን አካል ሪፕሬዘንት ያደረገ ያንን ሲምቦል የሚጠቀም ያንን ከዛ ጋር ትስስር ያለው ያንን ናሬቲቭ የሚያስተጋባ ሰው ጋር ነው ጥቃቱ ማለት ግጭቱ የሚፈጠረው። ማለት በራሱ በሌላ ዲያናሚክስ ነው። ሌሎች ዳይቨርስ የሆኑ ምክንያቶችም አሉ እዛ። ማለት በዛው ዝም ብሎ በቃ የሆነ የኦሮሞ ናሽናሊዝም ወይ የሶማሌ ናሽናሊዝም እነ ሶማሌ ኦሮሞዎችን እናጥቃ ወላይታዎችን እናጥቃ በሚል መንገድ አይደለም። ስለዚህ እንደዛ ካራክተራይዝ ካደረግን ሪሌሽንሽፓቸው ለሰሩ በጣም ዴንጀረስ ነው የምናደርገው። ካለን ሳር አንጻር ገረሱ፣ ሁለተኛ ምን አይነት የጋራ ራዕይ ያለው ሀገር ነው? ራዕዩ ከሁለት በኩል አድጀስትመንት መምጣት አለበት ብዬ አስባለሁ። አንደኛ ለምሳሌ ከኦሮሞ ሲግኒፊካንትሊ እዚህ ሀገር ውስጥ ከሞላ ጎደል እዚሁ ሀገር ውስጥ እንኖራለን ብለው ግን የሀገሩን ጸባይ ቀይረ የሚሉት ከየሆነ አይነት ሮድ ማፕ ማምጣት አለባቸው። ኢትዮጵያ ውስጥ በእንደዚህ አይነት ሁኔታ ብንሄድ ነው የተረጋጋ ሁኔታ የምናስከብረው፣ የራሳችን የምንለውን አስከብረን የጋራ ነገር የምናራምደው የሚል። ሁለተኛ በስቴቱ በፌዴራል ስቴቱም ደግሞ ምንድን ናቸው እስካሁን ግጭት ሲፈጥሩ የነበሩ ምን አይነት ነገሮች ናቸው
በናሬቲቭ ደረጃ መስተካከል ያለበት በሲምቦል ደረጃ መስተካከል ያለበት የወደፊት ራዕያችን በመቅረጽ ደረጃ መስተካከል ያለበት የሚለው ስቴቱም ሴንትራል ስቴቱም ፌደራል ስቴቱም ራሱን እንደገና ማስተካከል አለበት እንደገና ራሱን ሪኤግዛማይን ማድረግ አለበት ስቴት ናሬቲቮቹ በደንብ ነው መስተካከል ያለባቸው የሌሎቹም ደግሞ የሌሎቹ ሙቭመንቶች አስፓየር ካደረጉት ለምሳሌ ኦሮሞ ስቶን ከሞላ ጎደል ሌላ ስቴት መፍጠር የሚለው ኤክስተርናሉ ነው እንጂ የሚያየው ኦልሞስት ያበቃለት ነገር ነው ግን ኢትዮጵያ ውስጥ እንዴት ነው እንኑር የሚለው ክላሪቲ ይጎለዋል ሶ ያንን ክላሪቲ ይዞ መምጣት አለበት አት ዘ ሴም ታይም ኦሮሚያ ውስጥም ያሉ ሌሎች ሪጅን ውስጥ ያሉ ማይኖሪቲዎችም አማራ ክልል ውስጥም ያሉ ጋምቤላም ያሉ ደቡብም ያሉ ማይኖሪቲዎች ፕሮቴክትድ የሚደረጉበት ሜካኒዝም ማምጣት አለብን እና በጣም ፕራክቲካል ማለት አንተ ያልከው ነገር ዩኒቨርሲቲ ውስጥ እና ዲቤት ማድረግ ይችላል ግን አስር አመት በዲቤት የምንጨርስ ከሆነ ፕራክቲካል ሶሉሽን በፍጥነት የማይመጣ ከሆነ ሞር ራዲካላይዝ ሞር ዴንጀረስ እያደረግን ነው የምንሄደው እና አንዳንዶቹ ነገሮች በጣም ፕራክቲካል ማድረግ ያስፈልጋል እያስባለሁ። አንድ አማራጭ ተደርጎ የሚቀርበው የዜግነት ፖለቲካ የሚል አማራጭ ነው። የራሱ ችግሮች አሉት ብዙ። በሌላ በኩል ደግሞ ብሔርተኝነቱ የራሱ ደካማ ጎኖች ችግሮች አሉት። ሁለቱን በያዘ መልኩ ምን አይነት የጋራ አገር ምን አይነት የጋራ እያለው ምን አይነት አሰባሳቢ የሆነ ሰላም ሊሰጠን የሚችል አገር ማሰብ እንችላለን። እንግዲህ ዘላቂ ሰላም አምጥቶ ከዛ ደግሞ ተከታታይ የለውጥ ተስፋ ሊያመጣ የሚችሉት ብዬ ማስበው በየጊዜው የሚደረጉ በየርከኑ የሚደረጉ እንትኖች መኖር አለባቸው። የመጀመሪያው ኒውትራላይዚንግ ናሽናሊዝም ነው ብዬ ነው የማምነው። ብሔርተኝነት መምከን አለበት። ሶ ማምከን የሚቻለው አንደኛው በመድን ነው በቋንቋ የቋንቋ ፖሊሲ ራዲካል የሆነ ሪፎርም ያስፈልጋል። ጥያቄዎቹ የቋንቋ ብቻ ናቸው ከቋንቋ ያለፈ ጥያቄዎቹ ልክ የቋንቋ ሲመለስ አብዛኛው አሁን የብሔር ጥያቄ እየተባለ የሚነሳው አብዛኛው ጥያቄ ይመለሳል ብዬ ነው ማስበው። ግማሹ የሲምቦሊዝም ጥያቄ ነው ብዬ ነው ማስበው። ግማሹ የእንትን ነው የብሔር ጥያቄ የሚባሉት ውስጥ ግማሹ የቋንቋ ብሔር ስለሆነ ያለው ማለት ነው። ከዛ ግማሹ ደግሞ ብዙ ሌሎች ግማሽ ውስጥ ብዙ ሌሎች ልናስቀምጥ እንችላለን። ኤኒዌይ ግን ግማሹን እንደዛን መልሳለን። ስለዚህ የመጀመሪያው ስቴፕ መሆን ያለበት የቋንቋ ፖሊሲን ሪፎርም ማድረግ ነው። ከዛ በኋላ ክልሎቹን የብሔር ክልል እንዳልሆኑ ማድረግ ነው። ኤትኒክ ስቴትስ አይደሉም። ሶ ያንን ብሔርተኝነት ልክ እንትስትለው መጀመሪያ ክልሎቹ በሎካል ሌቭል ውክልና በሎካል ሌቭል ማካተት ይኖራል ማለት ነው። አሁን ፌደራል መንግስቱ መሬት ራሱ የሌለው መንግስት ነው። ስለዚህ አስተዳደር አክቹዋል አስተዳደሩ ያለው በህግ ደረጃ ተግባራዊ ማድረግ ብዙ ይቀር ይሆናል ክልሎች ውስጥ ነው። ስለዚህ ክልሎቹ መጀመሪያ ራሳቸው አካታች መሆን አለባቸው እና የእውነት ዲሴንትራላይዝ አድርገው ፓወራቸውን ለሎካል አክተሮች መስጠት መቻል አለባቸው ማለት ነው። ከዛ በኋላ በሶስተኛነት ደረጃ እያንዳንዱ እንትን የራሱን አስተዳደር ስለሚያገኝ እጣፈንታውን የመወሰን እድል ይኖራል። ለምሳሌ እነዛ ተተረጎመ ወደሚል ይወስደናል። ምክንያቱም አንቀጽ 54 እና 88 አንድ የህገ መንግስቱ ለሎካል አስተዳደሮች የተሻለ ስልጣን እንዲሰጡ ህገ መንግስቱ እስካሁን ድረስ ኢትዮጵያ ውስጥ የተሞከሩት በሙሉ ዘ ቤስት አሁን ለምሳሌ አማራ ክልል 5 ነው ምናምን እንትን አለው አይደል? ዘ ቤስት ብሎ ኤትኒክ ፌደራሊዝሙ ወይም የብሔር ፌደራሊዝሙ የሰጠው መፍትሄ አንድ ቴሪቶሪ ላይ አንድ ቋንቋ ተናጋሪዎች ከሰፈሩ ማለት ነው ቴሪቶሪያል የሆነ ሴትልመንት ካላቸው ለነሱ ልጅ ዞን ወይም ደግሞ ልጅ ወረዳ በቃ አሪፍ የሚባለው የተመከረው የሚባለውን እንደ አማራጭ አያቀውም ሪኮግናይዝ አያደርገውም። ለአዲስ አበባ አሁን ለምሳሌ የተሰጣት እንደዛ አይነት ውክልና አይደለም። ለምሳሌ የልጅ የብሔረሰብ ዞኖች የሚባሉትን አይነት እንኳን ስታተስ የላትም አዲስ አበባ ማለት ነው። ይሄ የሆነው ምንድነው ያን ሪኮግናይዝ ማያደርጋቸው እንትኖች አሉ። የኤትኒክ ስቴት የኤትኒክ ዞን የኤትኒክ ወረዳ ነው የሚሰጠው ማለት ነው። ግን የመጀመሪያው መሆን ያለበት የቋንቋ ነው። ምክንያቱም ቋንቋ ነው አሁን በአብዛኛው ክፍተቱንም የመበላለጡንም ኢንኢኳሊቲውን በጣም እያመጣ ያለው የቋንቋ ጉዳይ ነው። ስለዚህ የቋንቋ ፖሊሲ ሪፎርም ሲደረግ በተወሰነ ደረጃ ናሽናሊዝም ወይም ብሔርተኝነት ይመክናል። ሲመክን ስሜታዊ የሆነው ክልሌ የሚለው እንትን ራሱ አብሮ ይደበዝዛል። ከዛ በኋላ እንደ ህጋዊ ማቴሪያል
መቁጠር ይጀምራል ማለት ነው። ተመልካቾቻችን ሰላም በህርተኝነትና ማህበራዊ ንቅናቄ በሚል ርዕሰ ጉዳይ ሁለት እንግዶች ጋብዘን ያደረግነው ቆይታ በዚህ ይጠናቀቃል። በሚቀጥለው ክፍል በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር እንገናኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።